ስትጋቡ ታውቂ ነበር ፕሮሰስ እንደነበር? ግሪን ካርዱን ካገኘ በኋላ ሲቲዝን ካገኘ በኋላ ምንም አይ ሃፍ ኖ አይዲያ ለምን እንደሆነ አላቅም አይመጣ። አልከበደሽም ግን በርግዝና ወራት አጠገብሽ አለመኖሩ? እስከ 8 አመት ድረስ ተበቅኩት። ካልሆነ ራሱ በቃ ትኬት ከሆነ እንልክልሃለን ና ሁሉ አልነው በቃ። ልጄ አያቀውም ግን ሲያድግ ዲፕረሽን አይ ዶንት ኖ ወይ ለምን እንደሆነ አላቅም አባቱን ይፈልጋለሁ። አሜሪካ ነገር ሪፖርት ሆኖ ደወለልኝ። በጣም ፊል ስለደረኩ ጥሩ ያልሆነ ነገር ተናገርኩት። ከሱ ጋር የነበረ የጋብቻ ዘመን ከ2008 በኋላ የለም። በእናንተ መካከል በተፈጠረው ነገር ነው ልጁን ማቅረብ ያልቻለው ብለሽ ነው የምታስቢ? ልጁ ላይ ያደረገው ነገር ባያውቀው ይሻል ነበር በያሰብኩኝ። ካወቀው በኋላ ያለው የልጁ ስሜት በጣም ከባድ ነበር። አሁን ልጄ የማቴሪያል ጥያቄ አይደለም ያለበት ግን አባቱን ይፈልጋል። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሁሉ መልካም። እግዚአብሔር ይመስገን። ተዋውቂልኝ። እሺ፣ ስሜ ሳምራዊት ይባላል። ሳምራዊት ሙላቱ። እምኖረው እዚሁ አዲስ አበባ አካባቢ ነው። የኔ ችግር የሆነው ወይም ደግሞ መናገር ወደዚህ መምጣት የፈለኩበት በቨርጂኒያ የሚኖር የተጋባሁት ባለቤት ነበረኝ እና 1999 ላይ ነበር ጋብቻ የፈጸምነው። ከዛ በኋላ አብረን የተወሰነ ጊዜ ከቆየን በኋላ ከዛ ወደ አሜሪካን ከኔ ቀደም ከጋብቻ በፊት የተጀመረ ፕሮሰስ ነበር። በዚያ አማካኝነት ከጋብቻ በኋላ ወደዛ ሀገር እንደሚሄድ ያው ቪዛውን አገኘ ሊሄድ ተዘጋጀ። ያው ነገረኝ አጋጣሚ የመጣ እድል ነው እና ይሄንን እድል ልሞክርና ሰርቼ የተወሰነ ጊዜ ቆይቼ እመጣለሁ በሚል ስምምነት አደረግንና ስትጋቡ ታውቂ ነበር ፕሮሰስ እንደነበር? ፕሮሰስ እንዳለው በቤተሰቦቹ አማካይነት ፕሮሰስ እንዳደረገ ነግሮኝ ነበር እና ያው ፕሮሰሱ ፌል አድርጎ በቃ ከዚህ በኋላ ቀጣይነት የለውም ሲል ነው እኛ አዲስ ህይወት የጀመርነው። ከዛ በመሐከል ይሄ ነገር እሱ ቪዛውን ጠርተው እንደሰጡትና ፕሮሰሱ እንዳለቀ ነገረኝ። እንግዲህ ያው ቀድሞ የተጀመረ ነገር ስለነበረ ብዙ ምንትን አላልኩም። ያው ደርሶ እንደሚመጣ ነበር ማቀው። ኤኒሃው ሄደ። ሲሄድ እኔ የአምስት ወር እርጉዝ ነበርኩኝ ይሄንን የመጀመሪያ ልጄን። ከዛ የሚሊኒየም ለት 2000 ላይ ተወለደ። አንድ መስከረም አንድ ላይ መስከረም የሚሊኒየም ለት አዎ ያን ለት ተወለደ። ማናልሽ ስሙን በእምነት አልኩት። በእምነት አልኩት እግዚአብሔር ይመስገን መልካም ልጅ በጣም ቆንጆ ልጅ ነበር የተወለደው። እሱም እየደወለልን እኛም እየጠየቅ ነው። ብዙ እንግዲህ ብዙ ጊዜያትን ቆየን። ይሄ ነው የማይባል ጊዜ ቆየን። ያው የተለያየ ችግር ነበረበት እሱ እዛ ሀገር ላይ ገጥሞኛል የሚለው ደርሶብኛል የሚለው በጣም ብዙ ስለነበር ያንን ጊዜ በትግስት አለፍኩ። እሱም ተቸግሮ ቢሆን ያን ጊዜ መታገስ አለብኝ ብዬ በብዙ ችግር እንዳለፈ ሲነግረኝ ልጄን ይዤ ለረጅም ጊዜ ተጠበቅኩት። አልከበደሽም ግን በርግዝና ወራት አጠገብሽ አለመኖሩ? በፕሮሰስ ቢሆንም በጋብቻ ነው አይደል ሄደው? እሱን ማሰቡ ጫና አልፈጠረብሽም? በጣም የሚገርምሽ ነገር ኤቭሪዴይ ነበር የሚደውለው። በጣም አደዋወሉ የሚገርም ነው። በቃ አንዳንዴ ነው በቃ 3 ጊዜ የሚደውል እንደው ኢትዮጵያ ውስጥ ያለ ነበር የሚመስለውና በፍጹም እንትን ይላል ብዬ እንደዚህ አይነት ነገር ሀፕን ያደርጋል የሚል እንትኑ አልነበረኝም። በኋላም ያው አንዳንዴ ጤና ችግር አለብኝ ከበረዶ ላይ ተንሸራትቼ ወደቅኩ እንደዚህ እንደዚህ ሲለኝ በቃ አዘን ነበርና ከነገ ከዛሬ ነገ ተሳክቶለት ወደ ቤቱ ይመለሳል ብዬ ብዙ ጊዜ ተጠበቅኩትና ካልሆነ ራሱ በቃ ትኬት ከሆነ እንልክልሃለን ና ሁሉ አልነው በቃ ካልሆነ በቃ ይሄን ያክል የሚያስቸግር ከሆነና እንቢማላለንም ሽማላለንም ያው ይደውላል ልጁንም ይጠይቃል። እዛም አካባቢ ላይ ያሉ ጓደኞቹ ነበሩና እነሱም ሲመጡ ወደ ኢትዮጵያ ልጄን እዩት ብሎ ይልካል። ከነዛ ሰዎች መተው ቤትረስ ጠይቀውን ይሄዳሉ። ጥሩ ግንኙነት ነበረን። እስከ 8 አመት ድረስ ተጠበቅኩት እና ከተጠበቅኩት በኋላ ግን በቃ ከ8 አመት በኋላ ራሱ ወደ ኢትዮጵያ መምጣት የማይችልበት የራሱ የሆነ ምክንያት እንዳለው በርግጥ ከነገረኝ በኋላ እኔ ከዛ በኋላ ያለው ነገር አቆምኩ። ማለት የጋብቻውን ነገር ኦልሞስት 8 አመት ተጠበቅኩትና ከዚህ ራሴን ህይወት መኖር ጀመርኩኝ። ግን እንደዋወላለን ያንንም ልጅ ምንም ልጅ የነም ምን ይሄንን አድርግልኝ
ወይም አግዘኝ ትምርት ቤት ክፈልልኝ ወይም እንደዚህ ባላልኩ ነው ብዙ ጊዜ የሚነግረኝ ነገር መልካም ስላልሆነ በቃ በዛ ውስጥ ነው ያለው ከሚለው ግምት አስጨንቀው አላቀምና ራሴን በራሴ ነው ማስተዳደረውና እግዚአብሔር መስገን ልጄንም ጥሩ የግል ትምርት ቤት በደንብ አርጌ ያስተማርኩኝ ቆየን። በዚህ መሐከል ላይ 2011 ላይ እናቱ ታመሙ ነበር። ለረጅም ጊዜ አልጋ ላይ ቀርተው ነበር። እሳቸውንም ከልጄ ጋር እየሄድን እየተመላለስን በየቀኑ በሚያስፈልጋቸው ነገር ሁሉ አጠገባቸው ሆነ። የኔው የእሳቸውን ህመም ሲሰማ መጣ። ከዛ መጣ ሲመጣ እናቀም ሰርፕራይዝ ነው ያው ሰርፕራይዝ አለ ሰርፕራይዝ ነው ብለን ደነገጥኩ። እዚ አዲስ አበባ እንደርሻለሁ ሲለኝ ከ8 አመት ተበቃ በኋላ ከ11 አመት በኋላ 2011 ላይ ነው የመጣው። አንቺ ግን ጥበቃሽን ያቆምሽ 2008 ላይ? እኔ 2008 ላይ ጥበቃዬን አቆምኩ። አግሪ ያደረግን በቃ ነገርኩትና እኔ ከዚህ በኋላ በቃ አንተ የራስህን ኑሮ ኑር እኔም የራሴን ኑሮ ኑር። አንደኛ ነገር ከባድ ነው የልጅ ብቻሽን ይዘሽ ብቻሽን ሰርተሽ ብቻሽና እንደገና ደግሞ ቁርጥ ነገር የለውም። በቃ የገጠመኝ ነገር ይሄ ነው። ሰው ግሪን ካርዱን ካገኘ በኋላ ሲቲዝን ካገኘ በኋላ ምንም አያፍ ነው አይዲያ ለምን እንደሆነ አላቀም አይመጣ። ከዛ ወሰንኩና ያኔ የራሴን ኑሮ መኖር ጀመርኩኝ። ከዛ ጥሩ እህትና ወንድም ሆነን ይደውልልኛል በሚገጥሙ አንዳንድ ነገር በእናቱም ኬስ ይደውልልኝ በእምነትስ እንዴት ነው ይያለ በእምነትንም አልፎ አልፎ ይጠይቃል። ኤኒሃው 2011 ላይ በድንገት መጣና ሰርፕራይዝ ነው አለ። እኔም ለልጁ ለመንገር በእውነት ያንቀን ትምህርት ቤት ስለነበረ እንደሚመጣ ምንም ስላልነገረው ውስጡ እንትን እንዳይደርግ ብዬንም ልጄን ሰርፕራይዝ ነው ብዬ ዝም ብዬ አባቴ ጓደኛ ነው የመጣው እንጂ አባቴ አይደለም ብዬ በማታ ዝም ብዬ ደብቄ አባቱ ያለበት ጋር ወሰድኩት። በጣም ይገርምሽ ነገር 11 አመት ሳያየው በፎቶግራፍ ብቻ ያየውን ማታ ሲገባ ሲያየው በጣም ደነገጠና በቃ ተቃቀፉ በቃ ተሳሳሙ። ልጁን በጣም ፊል አደረገ ፈራውም ደስም አለው የኔ ተደብላለቀ ስሜት ሆነበት። ኤኒሃው ያችን 15 ቀን በዚህ በቆየበት ጊዜ አብረው ልጁ ከትምህርት በሌለው ሰዓት ብዙን ጊዜ አገኘው። አንዳንድ ስጦታ ምናምን ይዞለት መጥቶ ነበር ለኛ ማምጥቶልን ነበር እና እንደሱ ሆኖ ቆየ። ከዛ ሳቸው በጠና ታመው እናቱ አልጋ ላይ ስለነበሩ ኤቭሪዴ እናቱ ጋር እንሄዳለን ኤቭሪዴ። እኔ እሱ በሌለበት ጊዜ በዚህ ረጅም አመታት እሳቸው ነበሩ የሚጠይቁን። ከዚህ ካሳንችስኛ ቤታችን ወደ ሲኤምሲ ነው። ከዚህ ከካሳንችስ ተነስተው በእግራቸው መጥተው እሳቸው እንደገና በመኪና ወደ ቤታቸው መልሰን በጣም መልካም ነበሩና ጥሩ ነገር ነበረን እኛ ካሳቸው ጋር የነበረን። ከዛ በ15 ቀኑ ምንም ሳይነግረን ተነስቶ ሄደ አናቀም ወደ አሜሪካን። እና ያኔ ሲመለስ እንደ ልማዳችን እሳቸውን ለመጠየቅ ከስራ ወጥቼ ሲሄድ መንገድ ላይ ጎረቤቱ የሆኑ ሰው ነገሩኝና ዛሬ ሄደ አይደል ምናም ሲሉኝ ቱ ቢ ኦነስ በጣም ደነገጥኩ። በቀሼክ አደረኩ እንዴ። ከዛ እዛ አብሯቸው እሳቸውን የሚያስተማም የሱ ዘመድ የሆነ ልጅ አለ በጣም መልካም ነው ገባንና እንዴ ሄደ እንዴ ስንለው አዎ አለ። በእውነት በጣም እኔም ፊል አደረኩኝ በጣም ምንም እዚህ አንኖርም ግን ስቴጂ ደሞ ደናው አሉ ብለሽ መሄድ በጣም መልካም ነገር ነበር። ኤኒሃው በዚህ ሄደ አሜሪካ ነገር ሪፖርት ሆኖ ደወለልኝ። በጣም ፊል ስላደረኩ ጥሩ ያልሆነ ነገር ተናገርኩት። ከዛ በጣም የቸገረኝ ነገር ልጁ ከስምቴ ሲመጣ ይሄንን ነገር መናገር ነበር። በጣም ልጁንም ቻዋላለም እና በምን ብዬ እንዴት እንደምጀምርለት ግራ ገባኝና ቀስ ብዬ አረጋግቼ ለመንገር ሞከርኩኝ። አለ መሄዱን በጣም በቃ ኤክስፔክት እንደምታረጊው አይደለም ፊል አደረገ በጣም ፊል አደረገ እና ምንም ሳይናገር እንባው ብቻ ወደ መሬት እየፈሰሰ ለረጅም ሰዓት አባብዬ እሱ ባይኖርን ያለው አይደል እንዴ ለምን እንደዚህ ፊል አደረክ ስለው በቃ ምን አረኩት እኔ ለምን ይሄንን ያክል አመት አላየሁትም ከዚህ በኋላ ሳይው ደግሞ እንዴት ሳይሰናበተኝ ይሄዳል አለ። በጣም አባበልኩ በጣም በብዙ ለኔ ከቀላል የሚባል ጊዜ አልነበረም ያ ወቅትና ቱ ቢ ኦነስ በጣም ነው ያዘንኩበት። በቃ በጣም ልጁ ላይ ያደረገው ነገር ባያውቀው ይሻል ነበር በያሰብኩኝ። ካወቀው በኋላ ያለው የልጁ ስሜት በጣም ከባድ ነበር። ከዛ ሄደ በቃ በዚህ ሚስ አንደርስታንዲንግ እኔ እናሱም ስለተነጋገረን ከ2011 ጀምሮ እስከዚህ ጊዜ ድረስ እሱም ተወው አይናገርም ስለሱም አያነሳም
እሱም አይደውልለትም አይጠይቀውም። አሁን ከሄደ እንግዲህ ከ2011 ጀምሮ 5 አመት አሁን 2016 አይደል? ይሄንን ያክል ጊዜ አይጠይቅም እና ብዙ ዘመድ በሆኑ ሰዎች እኔና እሱን የሚያውቁ ሳንገባ ገና የሚያውቁን ሰዎች ከተጋባን በኋላ የሚያውቁን ቤተሰብ የሆኑ የኔ ቅርብ ሰው የሆኑ ሰዎች እየደወሉ ይጠይቁታል እና ሲያናገረው ለማንም ሰው መልስ አይሰጥም። ማንንም ሰው ማናገር አይፈልግም። የሚመልሰው መልስ እንደም ጥሩ ያልሆነ ነው እና ሰው በሰዎች ሞከርኩኝ። በመጀመሪያ አንደኛ ነገር ልጁን እንዲያገኘው እንዲያናገረው አንዱ ጥፋት ያኛው ሆኖ ሳለ ከዛ በኋላ ደግሞ ሌላ ጥፋት እንዳይጨምር አትሊስት አለሁኝ እኔ አባት ላይ በዚህ መንገድ ስላልተመቸኝ ነው። ከ11 አመት በታች የነበረው ጊዜ ልጁ የልጅነት ጊዜ ስለነበረው ጠይቆኝ ምንም አስቸግሮኝ ማያውቅም። ኦልሞስት ግን የቲኔጀር እና ወደ 12 13 ሲሆን ጥያቄዎች ጀምሯልና ዋይ ይለኛል። ለምን ዋይ ዲድ ላይክ ዳት ይለኛልና ለምን እንደዚህ ያደረገ ይለኛል እና መልስ የለኝም ለሚጠይቀው ነገር ምንም መመልሰው የለም። ዘመድ በተባለው እዚህ አብሮት በነበረው ዘመድ ለተባለች ነገርኩትና ስልክ ይግዛና አናግረዋለሁ ምናምን ብሎ አለኝ አለ። ግን ልጁ ስልክም ነበረው ገዝቼለት ነበር ግን አይደውልለትምና ዲፕረስ ሆነ ልጄ። እኔ ዋናው ትልቁ ጥያቄ ልጄ አያቀውም ግን ሲያድግ ዲፕረስ ሆነ። አይ ዶንት ኖ ወይ ለምን እንደሆነ አላቅም። አባቱን ይፈልጋል አሁን ቢያገኘው በህይወት ስላለ ሞቷል ማለት አልችልም። አንደኛ 2011 ላይ መጥቶ አይቶታል መዋሸት አልችልም አለ በህይወት። ለምንድን ነው የማይጠይቀው ወይም ደግሞ ለምን አይደውልለትም የሚለውን ደግሞ የኔ መልስ አይደለም አላውቅም። እኔ እና እሱ የፈለገው አይነት ሚስ አንደርስታንዲንግ ቢኖረን የፈለገው አይነት አለመግባባት ቢኖር ኢትስ ፊኒሽድ ከኔ ጋር ያለው ነገር አልቆን የራሴን ህይወት እየኖርኩ ነው። ከሱ ጋር የነበረን የጋብቻ ዘመን ከ2008 በኋላ የለም። ከዛ በኋላ የራሴን ህይወት እየኖርኩ ነው እና ጥሩ ህትና ወንድም ነን ያለ ነው እና እሱ ባደረገው ነገር ነው ያ ሚስ አንደርስታንዲንግ የሚተፈጠረው። ከዛ በኋላ ደግሞ ልጁን ላለመጠየቅ እና ሲጠይቁት ሰዎችም ልጁን በፍጹም ላለማየት ማድረጉ አሁን ልጄ ላይ ምንድነው ሳይኮሎጂካሊ ትልቁ ችግር የሆነብኝ በጣም ያስባል አይናገርም። በጣም ትልቁ ችግር አይናገርም። በጣም ከተናገረ ሞቶ አይናገርም ስለሱ ስሙንም አያነሳም። እና እኔ ልገልጸው የማልችለው ሳይኮሎጂካሊ ችግር አለበት ልጄን እና ስለማያናገረው እና ለምን እንዲህንን እንደሚያደርግ አላቅም። በሚያቀው ዘመድ በሆኑ ሰዎች አስጠየቅኩት እና አይረዳው ዘመኑ በሙሉ እኔ ልጄ ምንም ችግር የለበትም እግዚአብሔር ይመስገን ከተወለደ ጊዜ ጀምሮ እኔ ምንም ልጄ ያጣው ነገር የለም። ሙልቅቅ አድርጌ ነው ያሳደግኩት። ጥሩ ትምህርት ቤት ነው የሚማረው የሚያስፈልገውን ነገር ሁሉ ነው ማደርግለት። አሁን ልጄ የማቴሪያል ጥያቄ አይደለም ያለበት ግን አባቱን ይፈልጋል። ለምን አባቱ ደግሞ እንደዚህ እንደሆነ ደግሞ ማወቅ ይፈልጋል። እና ወደዚህ ሚዲያም የመጣውበት ዋናው አላማ ምንድነው ያው እሱንና እኔን የሚያውቁ ሰዎች አሉ በመሐከላችን ከዚህ ቀደም ቤት ድረስ መጥተው እሱ ልኳቸው ቪዚት ያደረጉ እንደገና ደግሞ ጓደኞቹ አሉ በቨርጂኒያ የሚኖሩት ስንታየው የሚባል ልጅ አለ ጓደኛውና የሚያውቁት ሰዎች እንዲጠይቁልኝ ነው ይሄንን ነገር። እና ከባድ ነው እንደዚህ እንደማወራው አይደለም አሁን ይሄ እንደዚህ እንደምናገረው አይደለም። በጣም ከባድ ነው። ልጁ ላይ የፈጠረው ተጽዕኖ በጣም ከባድ ነው። ተወው አልኩት። በቃ ተወው አንተ በራስህ መንገድ ራስህን እንትን ታደርጋለህ ምናምን። ድሮም እኮ ምንም ከሱ ጋር ያደረኩት ነገር የለም። ሊያውም ይሄንንም ለኔ በጣም ሞቶ ነው አይናገርም ልጁ። እና ይሄ ጉዳት ስለሆነብኝ ነው ለልጄና ለአይምሮ በጣም ጥሩ ያልሆነ ነገር ስለሆነ እኔ የፈለኩት ምንድነው ዋናው ነገር በዛ አካባቢ የሚኖሩ ቨርጂኒያ ላይ ብዙ ሰዎች አሉ የሱም የኔም ይሄንን ቪዲዮ የሚያዩ የሚሰሙ እሱንም የሚያውቁ እኔንም የሚያውቁ ስለ ልጁም የሚያውቁ ሰዎች አሉና እንዲረዱኝ ነው በጣም። ለምን እሱን አግኝተው እንዲያናግሩትና አትሊስት ለልጁ የሚያስፈልገውን ነገር እንዳባት ማለት ነው አትሊስት ከዚህ በኋላ ልጁ አሁን በመስከረም 17 ዓመት ይሆናል 11 ክፍል ነው የሚሆነው። ሚንስ በጣም አጭር ጊዜ ነው የሚሆነው በራሱም ስኮላር የሚሞክርበት ጊዜ ይኖራልና ትልቁ ነገር ምንድነው ልጁ ነፃ መሆን አለበት።
ከአባቱ የሆነ ፍቅር ይፈልጋል። እኔ ኤክስፕሌን ማድረግ ማልችለው አባቱን ማውራት ይፈልጋል። የሆነ እንዴት እንደምናገር አላቅም። የሆነ በቃ ተፈጥሮ አይደለም አባትና እናት ተፈጥሮ ስለሆነና ይሄንን ነው የፈለኩት። በእናንተ መካከል በተፈጠረው ነገር ነው ልጁን ማቅረብ ያልቻለው ብለሽ ነው የምታስበው? እኔ እና እሱ በተነጋገሩ ይመስለኛል ቶታሊ ስልክ መደወሉን ያቆሙ። በፊት አልፎ አልፎ ይደውል ነበር፣ ግን የተናገርንበት ምክንያት ምንድነው? ለምን ይሄንን አደረክ ነው። አሁን ልጅ በፊት ህፃን ነበር አያውቅም። አሁን ግን ካደገ በኋላ መጣሁ 11 አመት ሆኖታልና አይቶሃል አውቆሃል። ስትሄድ ምክንያትህን በደንብ በመክንያት የመጣውበት ጉዳይ እንደዚህ ነበር የሚሄደው ደግሞ እንደዚህ ነው፣ ስለዚህ እደውልልሃለሁ ብለህ ለሱ ለልጁ ለራሱ በደንብ አድርጎ ቢነግረው ልጅ ውስጥ ጥያቄ አይኖርም። ልጁ ጋር ጥያቄ ባይኖር እኮ እኔ ጋር ጥያቄ የለም። እኔ አሁን እኮ ወደዚህ ከዚህ አመታት በኋላ እኔና እሱ ከተገናኘን 16 አመት ነው የተገናኘን፣ 2017 አመት ነው 2019 ነው የተገናኘነውና ከዚህ አመት በኋላ ይሄን ጥያቄ ያስነሳኝ የልጁ ሁኔታ ነው። እና ልጁንስ ሳይጠይቅ ልጅ ባይኖር እኮ there is no anything ዘግተን ነበር። ግን ልጅ ስላለ በመካከላችን ትልቅ ልጅ ነው ደግሞ በጣም ጂኒየስ ልጅ ነው። በእውነት ነው የምነግርሽ እንዴት አይነት በጣም ሃምብል ፍቅር የሆነ ሰው የሚወድ ልጅ ስለሆነ አይደለም፣ በጣም በቃ ሶሻብል ታዛዥ በጣም ሩህሩህ ልጅ ነው። እና እነዚህ እንደዚህ አይነት ልጆች ደግሞ ቶሎ የመጎዳት እንትን አላቸው እና በጣም በኔ ቦታ ስታዩ አስቸጋሪ ነው። ሌላው አልከበደኝም፣ ይሄ ማሳደጉ አልከበደኝም፣ ኢኮኖሚካሊ ያለው አልከበደኝም። እዚህ ድረስ ደርሻለሁኝ። እስከዛሬ ምንም አይነት ነገር ከሱ ሳንጠብቅ እዚህ ጋር ደርሰናል። አንጠብቅም፣ ጠብቀንም አናውቅም። ግን ከዚህ በኋላ እንኳን አትሊስት ልጁ ሲያድግና ሲያውቅ በነበረው ጊዜ ልጁ ልጄ አባትህ ነኝ አለሁኝ፣ ከኔ ደግሞ የምትፈልገው ምንድን ነው ብሎ እንደ አባት መቅረብ እና ማናገር ወይም ደግሞ ማቅረብ ነበረበት። እና ይሄንን ባለማድረጉ አሁን ልጁ ሲያድግ ይሄን ነገር አመጣ። ታውቂያለሽ ልጆች ከ13 ዓመት በኋላ እኮ የባህሪ ለውጥ አላቸው እና ባህሪው ላይ ራሱ ተጽዕኖ አደረገብኝ። እና እዛ አካባቢ ያሉም ሰዎች እንዲረዱኝ የምፈልገው ነገር ምንድን ነው፣ መቼም ይሄንን ቪዲዮ የሚመለከት ብዙ ሰው ይኖራል ብዬ አስባለሁ። ስፔሻሊ እኔ እና እሱን የሚያውቁ ሰዎች ደግሞ በጣም ብዙ ሰዎች እንዳሉ አውቃለሁ። እና እነዚህ ሰዎች ይረዱኛል ብዬ ነው ማስበው። ምልሽ እንትን ያደርጉልኛል ማለት የልጄን ችግር ተረድተው ያናግሩልኛል ብዬ ነው ማስበው። እስቲ እሱም ሊከታተለን ይችላል እና መልእክት ንገሪው ለአባቱ። ለማለት የምፈልገው ነገር ምንድን ነው፣ ታውቀዋለህ ታሪኩን ከመጀመሪያው እስከ መጨረሻው ድረስ ያለው። ወደኋላ መመለስ ብዙ የሚያስፈልገኝ አይመስለኝም፣ ግን አሁን በእምነት ያለበት ኮንዲሽን ጥሩ አይደለም። በተለይ አንተ መተከርክ በኋላ ለረጅም ጊዜ ያባበልኩት ነበር ነገሩ እንዳያስታውሰው ብዙ ነገር ያንን ነገር ኤክስፔክት እንዳያደርግ ያርኩ ነበር። ግን ከዚህ በተለይ ከ2015 ካደገ በኋላ ለምን የሚል ጥያቄ ጠይቀኛል እና ይሄንን ጥያቄ መመለስ አልቻልኩም። ትምህርቱ ላይ ደግሞ በዚህ ጥያቄ ቀንሶብኛል እና አንዳንድ ችግር አለ እና ደውልለታለሁ ብለህ ብዙ ጊዜ በተደጋጋሚ አልደወልክለትም። አናግረዋለሁ ትላለህ እና አታናግረውም። ስለዚህ አሁን ብዙ ጊዜ በላኳቸው ሰዎች ወይም በጠየቁ ሰዎች ብታናገራቸው ኖሮ ለልጁም ለሁላችንም መፍትሄ ይሆን ነበር። በእኔ እናንተ ላለው ነገር አምሶሪ ተፈጥሯል ብለህ ለምትለው ሚስ አንደርስታንዲንግ ይቅርታ። ግን ልጁን እንድታገኘውና ለልጁ የሚሆነውን ነገር እንድታደርግ እጠይቅሃለሁ። ምንም ከእኔ ጋር ባለው ነገር ሳይሆን ከልጅህ ጋር ባለው ነገር ማለት የምፈልገው ነገር ቢኖር ይሄ ነው። እህት አለችው እዛው አብረው ነው ቨርጂኒያ የሚኖሩት። እሷም አይ ቲንክ ይህንን ቪዲዮ ታየዋለች ብዬ አስባለሁ እና በእምነት አሁን ጥሩ አይደለም እንትኑ ዲፕረስ ነው፣ ይጨነቃል፣ ያስባል። እና እኔ ልጄ እንዲጨነቅ እንዲያስብ እንደዚህ እንዲሆን አልፈልግም። ያው የእናትነቴን ጨርሻለሁ፣ ግን የአባትነትን ደግሞ ማድረግ ስለማልችል ነው። እና ወደዚህም የመጣሁት ካለው ሚስ አንደርስታንዲንግ የተነሳ ነው። እንግዲህ በተፈጠረው ነገር ይቅርታሽንም ይቅርታም ነው ያልሽው። ትልቁ ነገር ግን የልጅ ነገር ያሳስባል። ከባድ ነገር ነው፣ ከባድ ነው። ልጅ ደግሞ በተለይ እያደገ ሲመጣ አባቱን ይፈልጋል። ህይወትን የሚያስተምረው መንገድ የሚያሳየው እውነት ነው፣ ተገን ይፈልጋል። እና እንግዲህ ምንም ቢሆን በመሀከላችሁ ባለው ልጅ ምክንያት የሁለታችሁም ኃላፊነት ነው እና
ምላሽም ይሰጣል ብለን እናስባለን። ነገሮች ተስተካክሎ ተፈተዋል ብለን ደግመን ለመገናኘት ያብቃል። አሜን አሜን። ሌላ ማለት የምትፈልጊው ነገር አለ? መተው የምፈልገው ነገር ምንድነው? ያው ቪዲዮ ሳይ ስንታየው ይሄንን ቪዲዮ ታየዋለ ያው በቅርብ ስንታየው ስልክ ስለሌለኝ ነው እንድታገኘውና እንድታናገርልኝ ነው መተው የምፈልገው ሜሴጅ። ሸገሪንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገሪንፎ ታማኝ የመረጃ ምንጭ ነው።